ክቡር የሆነውን የሰው ልጅ እንደወጣ የሚያስቀረው በድንገት ለአካል ጉዳት እየደረገ ከህልሙ የሚያጨናግፈውና በንብረቱ ላይ በሚያስከተለው ከፍተኛ ውድመት ሳቢያ የኢኮኖሚ እድገትን እየተፈታተነ የሚገኘው መንገድ ላይ ትራፊክ አደጋ ከሰዎች ቸልተኝነትና ከጥንቃቄ ጉድለት የተነሳ እጅግ አሳሳቢ እየሆነ መጥቷል። ጤና ይስጥልኝ ውድ የትራፊክ ደህንነት ፕሮግራም ተከታታዮቻችን፣ በዛሬው ዝግጅታችን የመንገድ ላይ ትራፊክ አደጋን ለመከላከልና በከተማችን ተባብሶ የሚታየውን የትራፊክ መጨናነቅ በተቻለ መጠን ለማስተንፈስ የተሻለ ፍሰት እንዲኖረው ለማስቻል በማሰብ የአዲስ አበባ ፖሊስ ኮምሽን ትራፊክ ቁጥጥር መምሪያና የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ በጋራ በመተባበር በጎ ፈቃደኞችን አሰልጥነው ሰሞኑን አስመርቀዋል። ይህን የተመለከተ አንድ መሰናዶ አዘጋጅተናል። አብራችሁን ቆዩ። በአዲስ አበባ ከሁሉም ክፍለ ከተሞች የተውጣጡ እነዚህ በጎ ፈቃደኞች የትራፊክ አደጋን ለመከላከልና ፍሰቱን ለማስተናበር የሚያስችላቸውን የክሎትና የመስክ ስልጠና እንዲወስዱ ተደርጓል። የስልጠናውን ሂደት በሚመለከት ሰልጣኞቹና የስልጠናው አስተባባሪዎች ስለ ስልጠናው እንዲብለዋል። ስልጠናው አላማን በተመለከተ ስልጠናው ያው በከተማችን ብሎም በሀገራችን ላይ እየደረሰ ያለውን አስከፊ የትራፊክ አደጋን ለመቀነስ በተለይም በባቡር ማቋረጫ እግረኛ ማቋረጫዎችና በትምህርት ቤት አካባቢ ላይ የሚታዩትን የትራፊክ አደጋን ለመቀነስ ይረዳሉ ከሚል ታሳቢነት በመነሳት እነዚህን በጎ ፈቃደኞችን መልምሎ ያው ስልጠናው እየተሰጠ ይገኛል። ስልጠናው የእውነት እጅግ በጣም አሪፍ ደግሞም በጉጉትም ስጠብቀውና ባገኘው ይሄን እድል ስጠብቀው የነበረ ነገር ነው። ስልጠናውን በማግኘቴም በመውሰዴም እጅግ ደስተኛ ነኝ። ኢቭን አሰልጣኞቹ ራሱ ያለውን እኛ ላይ ያለ ስህተቶችን አርመው በቃ ተበታትነው ዙሪያችንን ሆነው የማይሰማን ራሱ በጆሮአቸው ሽኩ ያሉን በሚገርም ሁኔታ አሰልጥነውናል። ይህን እድል በማግኘቴም እጅግ በጣም ደስ ብሎኛል። ጥሩ ስልጠና ነበረ። ይሄ ስልጠና እንግዲህ በዋነኛነት ሁለት ዋና ዋና አላማ ነው ያለው። እንደ ከመነሻውን ብንመለከት እዚህ ከተማ ላይ የደረሰ ያለው የትራፊክ አደጋና የትራፊክ ግጭት መሰረት አድርጎ የሚደርሰው ጉዳት ሁላችንም እንደምናውቀው ከጊዜ ወደ ጊዜ እየጨመረ ነው እየመጣ ያለው። ስለዚህ እነዚህን አደጋዎች ለመከላከልና በከተማ ደረጃ የሚፈለገው ውጤት ለማምጣት ከሚሰሩ በርካታ የኢንጂነሪንግና የኢንፎርስመንት ስራዎች በተጨማሪ እንደ ዳይሬክቶሬት የምንሰራቸው የግንዛቤ ማስጨበጫ ስራዎች አሉ። እነዚህ ስራዎች በአጠቃላይ በመንገድ ተጠቃሚው ላይ፣ በእግረኛውም፣ በአሽከርካሪውም ላይ፣ ሌሎች ባለድርሻ አካላት ላይ የአመለካከትና የባህሪ ለውጥ ለማምጣት የሚያስችል የግንዛቤ ማስጨበጫ ስራ እንሰራለን። እነዚህና ቅድም በጠቀስኳቸው ስራዎች አማካኝነት እዚህ ከተማ ላይ በመንገድ ደህንነትና ፍሰት ላይ እንዲመጣ የሚፈለገው ውጤት አለ። ያንን ለማምጣት በተጨማሪ መሰራት ካለባቸው ስራዎች ውስጥ አንዱ እግረኛ በሚዛባቸው ቦታዎች ላይ የተሽከርካሪ ፍሰት በሚመዛችባቸው ቦታዎች ላይ ለአገድ አደጋ ተጋላጭ የሆኑ መንገዶችን ለይተን በበጎ ፍቃድ አገልግሎት የሚሰጡ ሰዎች ወይም ደግሞ በጎ ፍቃደኞች አሰማርተን አደጋውን ለመቀነስና ብሎም ደግሞ ተጠቃሚውን ለማስተማር ያለመ ሁለት ዋና ዋና አላማ ያሉት ነው። አንደኛ አደጋውን ለመቀነስ፣ የሚደርሱ አደጋዎችን ለመከላከል የእግረኛ ማቋረጫዎች ላይና አደባባዮች ላይ ዋና ዋና ቦታዎች ላይ እነዚህ ወጣቶችን በማሰማራት በጎ ፈቃደኞቹ ጠዋትና ማታ ላይ እግረኛን በማሻገር አቅመ ደጋሞችን በመርዳት የሚደርሱ አደጋዎችን ለመከላከል የሚያስችል ስራ መስራት አንደኛው ዓላማ ነው። ሁለተኛ በዛውም ሂደት ትምህርት መስጠት ነው። በጎ ፈቃደኝነት ቀስቃሽ የማያስፈልገው ውስጣዊ እርካታ ለማግኘትና በነጻ ፍላጎት ላይ ተመስርቶ ያለምንም ክፍያ ህዝብና ሀገርን ማገልገል መሆኑን የስልጠናው አስተባባሪዎችና ሰልጣኝ በጎ ፈቃደኞች ይናገራሉ። በጎነት ማለት አንተ በጎ ልታደርግ ነው የምትወጣው እና እኔ በጎ ላደርግ ስወጣ ህዝቤን ላገለግል ነው። ማንንም እኔ ሊያዘኝ አይችልም። በቃ ራሴ ነኝ ራሴ ማዘዝ ያለብኝ እና በጎነት ደግሞ ስራ ፈትነት አይደለም። አንተ አንድ ሰው ህይወት ብታድን እጅግ በጣም ጥሩ ነው። ላንተ ሰው ሚልህን ተውና ለኔ የሚሰማኝ ደስታ አለ እና የማንንም ትዕዛዝ መጠበቅ የለብንም ነው ምለው። በቃ የሚችል ሰው በቃ በተፈጥሮ የሚችል ሰው ራሱ ቆሞ የሆነን ሰው ቢያሻግር ያ በጎነት ነው እኮ። በጎነት ሲባል ራስ በውስጥ ደስታ የምታገኝበት እንጂ ለመታየት የምታደርገው ነገር አይደለም በእኔ እይታ።
ላይ ስትሰማራ ማለት ነው ሁሉን ነገሮችን ወደ ኋላ ተተ ነው የሰው ወሬ ተተ ነው የውስጥን ስሜት ነው ማዳመጥ ያለብህና አንዳንድ ሰው ልክነ ስራ ፈት አርጎ ሊያስብህ ይችላል። ይሄ የውስጥ ቅህነት ነው በጎነት ነው። አንዳንዴ ሰውን ስትረካ ስትረዳ እምትረካው አይነት ነገር አለ። እና እኔ የሰውን ስሜት አላዳምጥም የራሴን ስሜት የራሴን ፍላጎት ነው ማዳምጠው እና ምንም መስሎ አይታየኝም። ስራ ፈትናችሁ እንዴት ያለ ክፍያ ተሰራላችሁ ስራ የላችሁም ወይ ምናምን አይነት ሰዎች አሉ። ግን ለነዛ አይነት ወሬዎች ቦታ ያለመስጠት ነው። ቅንነት ካለ የውስጥ ፍላጎት የውስጥ ተነሳሽነት ነው ብዬ ነው የማስበው። በጎ ራሱ ቃሉ በጎ በበጎ ነገር በበጎ ፈቃድ እንጂ ተገደ የምታደርገው ነገር አይደለም። በበጎ ፈቃድ ሰዎች በበጎ ፈቃድ ራሱን የሰጠ ሰው ጤናማ ሰው ነው። ንጹህ ህሊና አለው። የተፈጠረበት አላማ ገብቷል። ምክንያቱም ወደዚህ ምድር ላይ ፈጣሪ ሲያመጣን ለዚህ ምድር አንድ መልካም ነገር አሳጾ አርገን እንድናልፍ ነው። ስለዚህ በጎ ያደረጉት ሰዎች ብናከብራቸው ጥሩ ነው። ባናከብራቸውም ግን በጎ አድራጊዎች የተከበሩ ናቸው። ክብረታቸው ደግሞ ለዘላለም ይኖራል። ምድርም ፍጥረትም ዋጋቸውን ትከፍላቸዋለች። ሰው ሁሉ ማንም ሰው የዘራውን ስለሚያጭድ በጎ ፈቃደኛ ታለ ሰራቶ ሳይሆን በበጎነት በፍላጎት ባላቸው የትርፍ ሰዓት ህዝብን ከትራፊክ አደጋ አታደጋሉ ብሎ የሚወጣ ባላቸው አጋጣሚ ባላቸው የትርፍ ሰዓት መንገድ ላይ ወጥቶ አዛውንትን፣ ተማሪዎችን፣ አካል ጉዳተኞችን እነሱን መንገድ እናሻግራለን ብለው ባለን ሰዓት በትርፍ ሰዓታችን እናገለግላለን ብለው ነው እንጂ የወጡት ሰራተው ወይንም የሚሰሩት ነገር እንትን ብለው አይደለም የወጡት። በበጎ ፈቃድ ማለት በጎ ከውስጥ ማለት በፍላጎት ህዝብን አገለግላለሁ ያለ ምንም ክፍያ ህዝብን አገለግላለሁ ብለው የሚወጡ ናቸው። በከተማችን አዲስ አበባ እየደረሰ ያለውን የትራፊክ አደጋ ለመቀነስ በቀንጅት እየተሰራ እንደሚገኝ የአዲስ አበባ ፖሊስ ኮሚሽን ትራፊክ ቁጥጥር መምሪያ የህዝብ ግንዛቤ ማስተባበሪያ ኃላፊ የሆኑት ኢንስፔክተር ኃይለ ማርያም በቀለና የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ የመንገድ ደህንነት አቅም ግንባታ ቡድን መሪ የሆኑት አቶ ጎይቶ ማስፋው ገልጸዋል። ትራፊክ ፖሊስ በትራፊክ ቁጥጥር መምሪያ በህዝብ ግንዛቤና ሙያ ማሳደጊያ ክፍል እየተሰራ ያለው በ10ም ክፍለ ከተማ ይሄ ዲፓርትመንት አለ የህዝብ ግንዛቤ ማሳደጊያ። በሃይማኖት ተቋማት፣ በትምህርት ቤት፣ ህዝብ በሚበዛበት ቦታዎች የአዌርነስ ወይም የግንዛቤ ማስጨበጫ ስራ ይሰራል። ጎን ለጎን ግን ህዝብ በሚበዛበት አካባቢዎች የተለያዩ ተሽከርካሪዎችን በመጠቀም ታዋቂ ሰዎችን በመያዝ ተጽዕኖ የሚፈጥሩ አካላትን አንድ ላይ በቅንጅት ሆነን ከነሱ ጋር ለማህበረሰቡ በተለያየ መንገድ ግንዛቤ እየፈጠር እንገኛለን። ጎን ለጎን የጋራ መኖሪያ ቤቶች አሉ። በአዲስ አበባ ከተማ ውስጥ የተለያዩ የጋራ መኖሪያ ቤቶች አሉ። የዛንም የማታውን ፕሮግራም በማዘጋጀት ቤት ለቤት ልክ እንደ ኮሚኒቲ ፖሊሲንግ ቤት ለቤት ከማህበረሰብ አቀፍ ፖሊስ ጋር በጋራ በመሆን በጋራ መኖሪያ ቤቶች የግንዛቤ ስራ እየሰራን እንገኛለን። የትራፊክ አደጋ ቁጥሩ አሁን አሳሳቢ በሆነ መልኩ እየጨመረ ነው ያለው። እንደዛ ስንል በሀገር ደረጃ ያለውን እንኳን ብንመለከት በአማካይ 5000 ሰው በቀን በአንድ አመት ውስጥ ህይወቱን ያጣል በትራፊክ ግጭት ምክንያት ማለት ነው። እንደ ከተማ ደግሞ ስንመለከት በአማካይ በአንድ አመት ውስጥ 400 ሰው በአማካይ በአንድ አመት ውስጥ እዚህ ከተማችን ላይ በትራፊክ ግጭት ምክንያት በሚደርስ አደጋ ህይወቱን ያጣል። ይሄ እንግዲህ ስትመነዝረው በእያንዳንዱ ቀን 14 ሰው ገደማ ይሞታል ማለት ነው በትራፊክ ግጭት ምክንያት በሚደርስ አደጋ ማለት ነው። ስለዚህ ይሄ ነገር በጣም የከፋ የሚያደርገው ደግሞ ይሄ አደጋ ሰለባ እያደረገ ያለው አምራች የሚባለውን ዜጋ ነው። ከ18 እስከ 35 እድሜ ጋፕ ውስጥ ያለውን ዜጋ ነው። ስለዚህ ይሄ ደግሞ እንደ ኢትዮጵያ እንደ ከተማ አፎርድ ልናደርገው የምንችለው ሪስክ ወይ ደግሞ ኪሳራ አይደለም ማለት ነው። ስለዚህ ያለን አቅም ጉልበት ወጣቱ ነው። ስለዚህ ወጣቱን ደግሞ የሚቀጥፍ ከሆነ ከምንም በላይ እዚህ ላይ ርብርብ ማድረግ አለበት ማለት ነው። ይሄ ስራ የትራፊክ ማኔጅመንት ስራ ብቻ ሳይሆን የሁሉም ባለድርሻ አካላት ትራፊክ ቁጥጥር፣ የትራፊክ ፖሊስ፣ ፖሊስ ኮሚሽን፣ የወጣቶችና ስፖርት፣ የትራፊክ ማኔጅመንት፣ ሌሎችም በርካታ በዚህ ውስጥ መሳተፍ ያለባቸው ባለድርሻ አካላት ሁሉ ተሳትፎበት ውጤት ልናመጣበት የሚገባ ነውና የአደጋው ሲቪሪቲ የአደጋው ክብደት እና አሳሳቢነት እየጨመረ መጥቷል። ነገር ግን እንደ ከተማ በተለይ ደግሞ የትራፊክ ማኔጅመንት ወደ ተግባር እንደ መዋቅር ወደ ተግባር ከተገባ በኋላ በርካታ ስራዎች ተሰርተዋል። እንደምታዩት አንደኛው የምንሰራው ስራ በከተማ ደረጃ ፍሰትና ደህንነትን ለማሻሻል የሚሰሩ የኢንጂነሪንግ ማሻሻያ ስራዎች አሉ። በእነዚህ የኢንጂነሪንግ ማሻሻያ ስራዎች እና ሌሎችን በርካታ እንደ ማኔጅመንት የምንሰራቸው የቁጥጥር እና የህግን ደንብን የማስከበር ስራ እንሰራለን። እንዳልኩ የትራፊክ ማሻሻያዎች ኢንጂነሪንግ ማሻሻያዎች ስራዎች እንሰራለን። ሌላው ከፓርኪንግ አኳያ በከተማው ደረጃ አሁን
ፍሰት ላይም ደህንነት ላይም ችግር እየፈጠሩ ያለው ቦታዎችን ለይቶ በማስተር ፕላኑ መሰረት የፓርኪንግ ቦታዎችን በማስተካከል ፍሰትን ለማስተካከል ደህንነቱን ለማሻሻል የምንሰራቸው ስራዎች አሉ። ከዚህ በተጨማሪ ደግሞ የህብረተሰቡን አመለካከት እውቀት ግንዛቤ ለመግራት የሚሰሩ ስራዎች አሉ። ስለዚህ በእነዚህ ስራዎች ሁሉ በከተማ ደረጃ ይደረስ ያለውን አደጋ ለመቀነስ ወይ ባለበት ለማስቀጠል ከዛም ደግሞ አልፎ ውጤት ለማምጣት የሚያስችል ስራ ሰርተናል። በርካታ ስራዎች ተሰርተዋል እንደምታዩቸው ናቸው። ባለፈው አመት እንኳን የነበረው ውጤት ብንመለከት በከተማ ደረጃ እየደረሰ የነበረውን አደጋ በ5% መቀነስ ተችሏል። በጎ ፈቃደኞቹ ለአንድ ወር ያህል የተሰጣቸውን የንድፈ ሐሳብና የተግባር ስልጠና አጠናቀው በተመረቁበት ዕለት በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ምክትል ኮሚሽነር አቶ ፍሳ ጋረደው እንደተናገሩት በከተማችን የሚስተዋለውን የትራፊክ ፍሰት ለመቀነስና እየደረሰ ያለውን አደጋ ለመከላከል እየተሰሩ ያሉ ስራዎች ተስፋ ሰጪ ናቸው ብለዋል። የማህበረሰቡንም የሀገሪቱን ችግር ለመፍታት በበጎ ፈቃድ የሚንቀሳቀሱ ዜጎች ተሳትፏቸው እያደገ መጥቷል። ስለዚህ ሁሉም ስራ መንግስት ሰርቶ የሚጨርሰው አይደለም። ድህነትና ኋላ ቀርነት ባለበት አካባቢ ያለ ማህበረሰብ ከውቀቱ ከፍሎ ከገንዘቡም ከፍሎ ያን ትልቅ ማህበራዊ ችግር ለመቅረፍ የራሱን አስተዋጽኦ የሚያደርግበት ባህል በተለይ በሰለጠነው ዓለም እያደገ መጥቷል። በእኛ ሀገርም በተለያዩ የስራ ዘርፎች ላይ በርካታ ዜጎች በነፃ አገልግሎት ለመስጠት የሚሳተፉበት እድል እየሰፋ መጥቷል። አሁን በቅርቡ በአዲስ አበባ ከተማ ውስጥ ያለውን የሰላምና ጸጥታ ሁኔታ ለማረጋጋት ከፍተኛ ኃላፊነት የወሰዱ የጸጥታ ተቋማት ውስጥ የሚንቀሳቀሱ አካላት ፖሊስ፣ የጸጥታ ቢሮና ሌሎች ባለድርሻ አካላት ከሚሰሩት ስራ ውጪ በበጎ ፈቃድ የተነሳሱ አርቲስቶች፣ የዩኒቨርሲቲ ምሁራን፣ ታዋቂ ሰዎች የሚሳተፉበት ከወረዳ ጀምሮ በከተማ አቀፍ ደረጃ በርካታ አባላት ያሉት የሰላም ምክር ቤት ተቋቁሟል። ይሄ የሰላም ምክር ቤት ሁሉም ዜጎች በከተማችን ሰላም ላይ የሚሳተፉበትን እድል የሚፈጥር ነው። በዚህም መንገድ አሁን ዛሬ እያስመረቅን ያለናቸው ወጣቶች በከተማችን ውስጥ የትራፊክ እንቅስቃሴን ለማሳለጥ የራሳቸውን አስተዋጽኦ ለማበርከት በነፃ ሰልጥነው ወደዚህ ስራ የሚሰማሩበት ነው። ለዚህ አይነት በጎ ተግባር ከውስጥ ተነሳሽነት በመነጨ ሁኔታ ለመሳተፍ የተነሱ ወጣቶች በእኔ እምነት በጣም እድለኞች ናቸው። በቢሮውና በከተማ አስተዳደሩ ስም እንድታመሰግኑልኝ እፈልጋለሁ። ምክትል ኮሚሽነሩ አክለውም በሌላ ዓለም ላይ የሚታየውን በነፃ ወገንን የመርዳት ተግባር በአገራችንም በተለይ ለጸጥታው ዘርፍ የሚበረከተው አስተዋጽኦ የጎላ ነው በማለት ተናግረዋል። ትራፊክ ፍሰትን ለማሳለጥ እንቅፋት የሆኑ ጉዳዮችን በማስወገድ ይሄ ስራ በሰው ኃይልም በቴክኖሎጂም እየተደገፈ ትራንስፖርት ለከተማው ልማት ያለውን አስተዋጽኦ ለሚያበረክትበት የጎላ ደረጃ እንዲደርስ ለማድረግ ብዙ ስራዎችን ሲሰራ ቆይቷል። በተለይ በዛሬው ቀን ይህንን የህብረተሰቡን ማህበራዊ ችግር በራሳቸው ነጻ ፍላጎት ሁሉ ስራ በክፍያና በመንግስት በሚካሄድበት ሀገር ከዚህ ልማድ ወጣ ብለው ምንም ሳይከፈል ጉልበቴን እውቀቴን ለዚህ ስራ በማበርከት የማህበረሰቡን ችግር ፈታለሁ የሚሉ ወጣቶችን ከዚህ በፊትም እያሰለጠነ ሲያሰማራ ቆይቷል። በተለይም በሰለጠነው ዓለም ከፍተኛ የሆነ የመንግስት ቁርጠኝነትና የማህበረሰቡን የሀገሪቱን ችግር ለመፍታት በበጎ ፈቃድ የሚንቀሳቀሱ ዜጎች ተሳትፏቸው እያደገ መጥቷል። ስለዚህ ሁሉም ስራ መንግስት ሰርቶ የሚጨርሰው አይደለም። ድህነትና ኋላ ቀርነት ባለበት አካባቢ ያለ ማህበረሰብ ከውቀቱ ከፍሎ ከገንዘቡም ከፍሎ ያን ትልቅ ማህበራዊ ችግር ለመቅረፍ የራሱን አስተዋጽኦ የሚያደርግበት ባህል በተለይ በሰለጠነው ዓለም እያደገ መጥቷል። በእኛ ሀገርም በተለያዩ የስራ ዘርፎች ላይ በርካታ ዜጎች በነፃ አገልግሎት ለመስጠት የሚሳተፉበት እድል እየሰፋ መጥቷል። በምርቃት ስነ ስርዓቱ ላይ ድጋፍ ላደረጉ ተቋማትና ታዋቂ ግለሰቦች እንዲሁም ከዚህ በፊት ስልጠና ወስደው በትራፊክ አደጋ በመከላከል ስራ ላይ ላሉ በጎ ፈቃደኛ ወጣቶች የምስጋናና የእውቅና ሰርተፍኬት ተሰጥቷል። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ ክቡር የሆነውን የሰው ልጅ ህይወት እየቀጠፈ እና አካል እያጎደለ በንብረት ላይም ከፍተኛ ውድመት እያስከተለ ያለውን የመንገድ ላይ የትራፊክ አደጋ በሰርክ አዲስ ወሬ እንደ ቀልድ የምናየው መርዶ እየሰማን ከንፈር በመምጠጥ ብቻ የምናልፈው አለመሆኑን በማስተዋል መረዳት ይጠበቅብናል።
አደጋ አራሾች እኛ ያደጋው ተጎጂዎችም እኛው እስከሆነ ድረስ የመፍቴው አካል እኛው ልንሆን ይገባል። እንደነዚህ ወጣቶች ግዚያችንን ሰውተን የተግባር አስተዋጽኦ ማበርከት ባንችል እንኳን እግረኞችም ሆነ አሽከርካሪዎች የመንገድ አጠቃቀማችን ህግና ስርዓትን ያከበረ እንዲሆን ብናደርግ የሚገኘው ለውጥ ቀላል ባለመሆኑ ይህንን አላፊነት በመወጣት ራሳችንና ሌሎችን ከትራፊክ አደጋ እንታደግ ይያልን በተከታዩ መልክ ተሰናበትን። ሰላም። በከተማችን ውስጥ በርካታ ሊፈቱ የሚገቡ ማህበራዊ ችግሮች አሉ። የደህንነት፣ የጸጥታ፣ የትራፊክ ፍሰት እነዚህን ሁሉ መንግስት በሚያወጣው ቅድ መሰረት የዜጎች ተሳትፎ እየጨመረ ሄዶ በጋራ እንደምንፈታቸው በጣም እርግጠኛ ነኝ። የተመረቃችሁ ወጣቶች ለዚህ ስራ በመታደላችሁ የህዝባችሁን ጊዜ ለመቆጠብ በአካልና በህይወት የሚደርሰውን የትራፊክ አደጋ ለመቀነስ በሚያስችል ስራ ለመሰማራት ሰልጥናችሁ ለዚህ ምረቃ እንኳን በቃችሁ ላለው መልካም የስራ ጊዜ እንደሆነላችሁ እመኛለሁ። አመሰግናለሁ። በመጀመሪያ እግረኞች መንገድ ሲያቋርጡ ግራና ቀኝ ቢያዩ፣ ሁለት ዜብራ ባለበት ቦታ ብቻ ቢያቋርጡ ተመራጭ ይሆናል። ነገር ግን በተለያዩ አጋጣሚዎች የዜብራ መንገድ በሌለበት አጋጣሚ የመኪና ወይም የተሽከርካሪ መምጫውን ግራና ቀኝ አይቶ በፍጥነት መንገድ መሻገር ይጠበቅባቸዋል። ሁለት በተለያዩ ነገሮች መከለል የለባቸውም። ጥላ በመያዝ በሻርፕ ደብተር መጻፍ በመያዝ ተከልለው በቆመ መኪና ልክ በተመሳሳይ መንገድ ተከልለው ባልፉ የተሻለ ነው። አሽከርካሪዎችም ለእግረኞች ቅድሚያ ቢሰጡ፣ ሁለት ቅድሚያ መስጠት ባለበት ቦታ ላይ ሁሉ በትግስት ቆመው እግረኞች ካለፉ በኋላ በተረጋጋ መንፈስ እግረኞችን አሳልፈው የሚያሽከረክሩ ቢሆን የትራፊክን አደጋ ለመቀነስ ይችላሉ የሚል እሳቤ ይኖረኛል። የእውነት ለመናገር ሊከበሩ ይገባቸዋል። ምክንያቱም እነሱ በፈቃደኝነት እኛ ሊያገለግሉን መተው ፀሐይና ዝናብ እየተፈራረቀባቸው አክብረውን የኛን ነገር ሊያመቻቹልን ራሳቸውን የሰጠውን ሰዎች የእውነት ለመናገር እጥፍ ክብር ይገባቸዋልና እግረኞችም እባካችሁ ታዘዟቸው። አሽከርካሪዎችም ብትችሉ ማበረታቻ እየወረወራችሁ ለፉ እንጂ ንቀትን ወርወራችሁ አትለፉ። ላለሁኝ በተረፈ እንጠንቀቅ እንጠበቅ። ምድራችን ፈጣሪ ይባርክ። ትራፊክ አደጋ ብዙ ጊዜ ደጋግመን እንደተናገር ነው ቀለምን፣ ሃይማኖትን፣ ዘርን፣ ዕውቀትን፣ እድሜን፣ ጾታን ሳይለይ በአጋጣሚ ደርስ አደጋ ነው። ይህንን አደጋ ትራፊክ አደጋ ለመከላከል ትራፊክ ፖሊስ ብቻ ነበር ከዚህ ቀደም በየመንገዱ ላይ ሲሰራ ሲፈጋ ሲያስተናበር የሚታየው። አሁን ግን አጋዥ ያስፈልገዋል ትራፊክ ፖሊሱ። ስለዚህ አጋዥ ስለሚያስፈልገው እነዚህም በጎ ፈቃደኞችን በየትምህርት ቤቱ በየቦታው ላይ እያሰለጠን ነው። ህብረተሰቡ እነዚህ በጎ ፈቃደኞች መታዘዝ መቻል አለባቸው። አንድ ትራፊክ ፖሊስ መስራት የሚገባውን ስራ በደንብ አሰልጠናቸው። ስለዚህ የሰለጠኑ ስለሆኑ እነሱ በሚያዛቸው መሰረት መታዘዝ አለባቸው። እነሱ የሚላቸው መከወን አለባቸው።